ኢትዮጵያ በመጪው ዓመት 100 የሚደርሱ አነስተኛና መካከለኛ ግድቦች እንደምትገነባ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውን ተከትሎ የብዙ ሚዲያዎች አጀንዳ መሆኑ ቀጥሏል። በንግግሩ ላይ ጉራማይሌ አስተያየት ከግብፃውያን የተሰጠ ይገኛል። የግብፅ ምሁራን ጋዜጠኞችና አክቲቪስቶች እየሰጡ ያለው አስተያየት በመሰረታዊነት ኢትዮጵያ ማንኛውንም የውሃ ሀብቷን መጠቀም የለባትም የሚል አቋም እንዳላቸው የመሰከረ ነው። ግብፃዊው ታዋቂው የኤምቢሲ ምስር ጋዜጠኛ አዲብ አምር በቴሌቪዥን ዝግጅቱ ኢትዮጵያ ሆን ብላ ግራ እያጋባችን ነው ብለዋል። طبعا في اشياء بنفهم في اشياء خلاص بتوصل لمرحله ان ابي احمد ده راجل ኢትዮጵያ ጠቅላይ ሚኒስትር ሆን ብሎኛ ስሜታዊ ለማድረግ ነው የተናገሩት። ግድቦችን ለሁለተኛ ጊዜ ውሃን ሞላለን አሉን። እሺ ይሁን ደግሞ አሁን 100 ግድቦችን ገነባለን ይላሉ እንዴ? ይሄ ሆን ብሎ ነገር ማቀጣጠል ነው። ኢትዮጵያ مكانها منذ فتره ስካይ ኒውስ በጉዳዩ ላይ ከኢትዮጵያ ሱዳንና ግብጽ እንግዶችን ጋብዘ ቀጥታ የቴሌቪዥን ውይይት አድርጓል። ግብጽን ወክሎ የቀረበው የአልሐራም ስትራቴጂክ ሴንተር የፖለቲካ ተንታኝ ሃኒ ለስራል የኢትዮጵያን በተፈጥሮ ሀብቷ የመጠቀም መብት በመዘንጋት አነስተኛ ግድቦችን የመገንባት እቅዷን ተቃውሟል። يعني ازمه سد النهضه التي تحاول ان تلحق بها الضرر ايضا የህዳሴ ግድብን ጉዳይ ሳይጨርሱ ሌላ ፕሮጀክት ለመስራት ሙከራ ላይ ናቸው። ኢትዮጵያ የጀመረችውን ሳጨርስ 100 አዳዲስ ግድቦችን መስራት እንዴት ይቻላታል? ትልቅ አገር እንኳን እንዲህ ያለው እቅዶች መፈጸም አይችሉ። በክርክሩ ከኢትዮጵያ የተጋበዘው ሙሳ ሼኮ ኢትዮጵያ የውሃ ሀብቷን ስትጠቀም ጎረቤት ሀገራትን የመጥቀም እንጂ የመጉዳት ስትራቴጂን አትከተልም ብሏል። ኢትዮጵያ እንደማንኛውም ሀገር ሌሎች ለጉዳት ሳታስከትል የተፈጥሮ ሀብቷን የመጠቀም ሙሉ መብት እንዳላትም አስገንዝቧል። فالذي يعني اثيوبيا هو ان تستخدم مواردها المائيه اخذه في الاعتبار ኢትዮጵያ ሁሌ የምታስበው ሌሎች ሀገራት ላይ ጉዳት ሳታደርስ የተፈጥሮ ሀብቷን መጠቀም ነው። የአንዳንድ ጎረቤቶቻችን ስጋት የኢትዮጵያ ልማት ጉዳት ስለሚያደርስባቸው ሳይሆን ኢትዮጵያ እንድታርግ ስለማይፈልጉ ነው። አይንና ጆሮአቸውን 24 ሰዓትና 7 ቀናት ኢትዮጵያ ላይ ያደረጉት የግብፅና የወዳጆቿ ሚዲያዎች ሰሞኑኛ ዘገባ ኢትዮጵያ ከአባይ ተፋሰስ ውጪ ያሉ የውሃ ሀብቶቿን ጭምር መጠቀም የለባትም የሚለውን አቋማቸውን ገሃድ እንዲወጣ ያደረገ ነው።